በስለት በማስፈራራት በሰባት ዓመት ህጻን ላይ የግብረ ሰዶም ወንጀል የፈጸመ ተከሳሽ በጽኑ ስራ ተቀጣ። ለተጨማሪ ዘገባው ረዳት ሳጅን መልካሙ ዜና ተከሳሹ የወንጀል ድርጊቱን የፈጸመው በሰኔ ወር 2014 ዓ ም በጉለሌ ክፍለ ከተማ ወረዳ 4 በተለምዶ ማርያም ወንዝ እየተባለ በሚጠራው አካባቢ በሚገኘው መኖሪያ ቤት ውስጥ ነው ለህፃኑ የወደፊት ህይወት ሲባል ስማቸውን የማንጠቅሰውና የፊት ገጽታቸውን የማናሳያቸው የግል ተበዳይ ናት ተከሳሹ በስለት አስፈራርቶ በልጃቸው ላይ የግብረ ሰዶም ወንጀል እንደፈጸመበትና ጉዳዩን እንዳወቁ ለፖሊስ ማመልከታቸውን ገልጸዋል እንዳትናገር ምናምን እያለ እያስፈራራ ነው በቢላም በምንም እያስፈራረ ብትናገር እገልካለሁ ምናምን እያለው ልጁ ደግሞ ይሽቆጠቆጣል ፈሪ ነው በቃ ዝም እንዳለው ነው የሚታዘዝለት ይታዘዝለታል ልጁ በቃ ደብቆኝ ከቅም በሌ ሲሆንበት ነው ከዛ በኋላ በጣም እኔም ጭንቅላቴ ሌለ ሆነ ማለት ሰው በጣም ጥንቃቄ ማድረግ አለበት ጊዜው በቃ በጣም ቆሻል እኔ እንግዲህ የገዛ ወንድሜ ልጅን እንደዚህ ካደረገ እንጃ ዛሬ እኔ በእውነት እኔ አንድ ተራሱ አለች የህቲ ልጅ ራሱ ሷም ስራ ራሱ ይዘስቴ አደረሽም በልጅ በቃ ቴንሽን ይሁንኩኝ በቃ እንዶ ልጅሽን እንደ አደራ እንደ ጠብቂያት በቃ ወደ ማንም ሰው ጋር አትጣጋ የገዘው እንድሚን እንደ እንደዚህ ልጅ እኔ ደፈረብኝ ምናምን ነገር ይያልኩ በጣም እኔ ራሱ ሳቀቃለሁ እንደዚህ አመመኝም ሲሉ ምን ቢሉ ሄድ ምናምን ብሎ እንትን ከማለት ከማንቋሽሽ በቃ ወደ የሆኑ ያመመውን ቦታ በግልጽ ምን ነክ ነው ሲግልጹ ነገር ምናምን ብሎ ቢቻል ቢቻል በቃ ነፍስ ካወቁ አፍ ካፈቱ በኋላ በግልጽ በቃላ በቃ ይሄ የቆሻሻ ባሪ ይሄ የባለጊው ነገር በግልጽ በያወሯቸው ምናምን ደስ ይላል ፖሊስ የቀረበለትን ጥቆማ መነሻ በማድረግ ተከሳሹን ተከታትሎ በቁጥጥር ስር ከዋለ በኋላ አስፈላጊ ማስረጃዎችን በማሰባሰብ በአቃቢ ክስ እንዲመሰረትበት ማድረጉን የጉለሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ወንጀል መርማሪ ሳጅን አብርሃም ዳልቃ አስረድተዋል የግል ተበዳይ የህፃኑ መነሻ አድርገው ወደኛ በመጣችበት አብዮተ መሰረት ምልክ ወስታል ተላከ ከብልክ በኋላ ማስረጃዎችን የማሰባሰብ ስራ የወንጀል ስፍራ መሄድ ህክምና ማስረጃዎችንም የሰው ማስረጃው ማሰባሰብ ከዛ በኋላ ወደ አሁኑ በአፋጣኝ ተከሳሹን የሚያስራ ተሰርቷል ተጠርጣሪው ለግልተበዳይ አጎቱ ሲሆን በአንድ መኖሪያ ቤት ውስጥ አብሮ የምኖሩ ሲሆኑ የግልተበዳይም በተለያየ ቀንና ሰአት በ ገብረሰው ሶዶም ወንጀል እግል ተበደለ ፈጽሞበታል ከዛ በኋላ ተከሳሹ በቀረቡ ማስረጃዎች ልክ ለአቃቢ ግምርመራ መዝገቡን አቅርበን ክስ እንድመሰረት እና ለደታ የመጀመሪያ ደረጃ ፍርድ ቤት እንድቀርብ የማድረግ ስራ ተሰርቷል ማለት ነው የተከሳሹን ጉዳይ ሲከታተል የቆየው በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ጥፋተኝነቱን በማረጋገጥ በ13 ዓመት ጽኑ እስራት እንዲቀጣ ወስኖበታል ወላጆች ልጆቻቸው ለእንደዚህ አይነት ወንጀል ሰለባ እንዳይሆኑ እድሜያቸውን መሰረት በማድረግ አስቀድመው በግልጽ እና ተገቢውን ክትትል ክትትልና ጥበቃ ማድረግ እንዳለባቸው መርማሪው አሳስበዋል